سلام تناستلنج ودي إيفين تكتات هاوش آهون با والديا أكبابيم يدرسن مرجال جهن مرجال با كربو نجدي كسر كتفتوت واتاتوش مكاكلنو با والديا أكبابي كالو فانوش مكاكل با أسجاكواي جزي آجو بركاتوشو ودي سربي تغزونا برم بزي وقت በመከላከያ ወታደሮች ታስሮ ወደ ኮምቦልቻ ጮሬሳ የተባለ አካባቢ ላይ እስር ቤት ውስጥ የነበረው ይህ ወጣት በወልዲያ አካባቢ ያለውን መረጃ ሊያደርሰን በስልክ አግኝቻለሁ ያው ስሙን ለደህንነቱ ስንል ነው ማንጠቅሰው ወልዲያ ውስጥ የተፈጸመ ጀብዱ አለ ከዛ በፊት ግን ይህ ወጣት بسر ያሳለፈበትን በህልውና ዘመቻው ጊዜ ያደረገውን አስተዋጽኦ ሁሉ ያነሳን ንቆያለን ከኢቪኤን ጋር ቆይታችሁ እንዲሆን በትትና መጠይቀው ካሳውን ይልማ ነኝ ወንድሜ እንግዲህ እንደምንህ ደና ነህ ሆይ እንኳን ከስር ተፈታ ከስር መች ተፈታ እሱን ከሱ ከዚህ ጥያቄ ልጀምር በከስር የተፈታውት በ27 ነው በ27 ተፈታ እንዴት ነው የታሰርከው አስቸኳይ ጊዜ አዋጁ ሐምሌ 28 ነበር የታወጀው እሱን በደንብ አስተውሰን እስኪ ሐምሌ 28 አስቸኳይ ጊዜ አዋጁ ቢታወጅም በሰሜን ወሎና ደቡብ ወሎ አካባቢ አስቸኳይ ጊዜ አዋጁ ተፈጻሚ የሆነው በ18 ነበር በተመሳሳይ ሰዓት ማለት ነው በ18 መከላከያ ከዚህ ተወካቦ ያዘኝ የጊዜያዊ ማቆያ ስቴዲየም ላይ ወሰዱኝ። አንዳንድ ጥያቄዎች ጠየቁኝ። ከዛ ወደ ጉባላፍቶ ወረዳ እስር ቤት አስገቡን። ከዛ ከጉባላፍቶ ወረዳ 2 ቀን 3 ቀን እንደቆየን ወደ ጦሪሳ ፌዴራል ካምፕ አለ ኮምቦልቻ አልፈ እዛ ጋር ነው ወሰዱን። ፌዴራል ካምፕ ላይ ፌዴራል ተረከበን እዛ ጋር አረፍን ማለት ነው። እስሩ እንዴት ነበር እንደው መክበቡ አያያዙ መከላከያስ እንዴት አወቀ ያንተ ሚና ምን ስለሆነ ነው ለምንድን ነው ያሰሩ ማለት ከሃሉና ዘመቻው ላይ ትልቅ ተሳትፎ የነበረኝ ልጅ በመሆኔ በአካባቢው ማንኛውም የዞንና የወረዳ ጸጥታ ኃይሎች እና እንዲሁም የደህንነት ኃይሎች በደንብ ያቆይ ነበር እኔም ማለት ነው በሰዓቱ ባደረኩት ተሳትፎ ማለት ነው ያን ተመርኩዘው ከዛ በኋላ ያለው አሁን ግዴ ሁኔታ የፋኖን ክስቃሴን በበላይነት ይመራን በማለት ነው በመጠርጠር የታስኩት ማለት ነው። እንደዚህ አይነት ነገር ሊመጣ እንደሚችል አልገመትክም በተለያዩ አካባቢዎች ይሄር ምጃ ሲወሰድ? ከኛ ወስክ የተጀመረ ምጃ የለም በተለያዩ ኬዞች የገቡ ሰዎች ቢኖሩም ከዛ በፊት ከኛ በፊት የተያዘ የለም በሁሉም ቦታ ላይ በ18 ነው በገፍ የተያዘው ብዙ ሰው ማለት ነው። የመከላከያ እንግዲህ መጥቶ ሲይዙ እንዴት ነበር ስንት ሰዓት ነበር ከበባው ምን ይመስል ነበር ምን ያህል ወታደሮች ነበር ወደ የመጡት ወደ አንተ ቤት? ከ18 በላይ ናቸው ወታደሮቹ መጡ ዙሪያውን አደረጉ ቤቴን ቆረቆሩኝ አንድ ጊዜ ለጥያቄ ፈልጋለን አሉ የወረዳ ደህንነት አስተባባሪ ነበር አንድ ፖሊስ ቤቴን ቆረቆሩ ጠየቁኝ አንድ ጊዜ እንፈልጋለን አሉ ይሻልኳቸው አስወጡኝ ከቤት ቤቴን ፈተሹ ቀጥታ ወደ ስቴዲየም ይወሰዱኝ ካምፕ አላቸው የመከላከያ ካምፕ እዛ ወሰዱና ያው በምክንያት ነው የመጣሁት ስላቸው ከመሳሪያ ጋር የተያያዘ ነገር የማይመሳሰል ነገር ጥቁር መሳሪያ አለ ምናምን አሉ ያው እኔ የለኝም ጥቁር መሳሪያ እኔ የለኝም እንዴት በዚህ ተጠረጠር ይችላልም እኔ ከግብረ ኃይል ጋር ሆኜ እናንተን ሳገለግል የነበርኩ ልጅ ነኝ መረጃም አለኝ እናንተን ታቁኛላችሁ እኔም አውቃችኋለሁ አጋጣሚ ሆኖ ሲያስተባብር የነበረውን ኮሮኔል ቃል ነገሩልኝ ስላቸው በቃ እንጠይቅህም አሉና በቃ ወደ ወረዳ ማረፊያ ክላስ ላኩ ማለት ነው። ህልውናው ዘመቻ ጊዜ እንግዲህ ብዙ አስተዋጽኦ አድርገሃል እኔም አንድ ዶክመንተሪ ለመስራት የፋኖን የሚሊሻውን የመከላከያውን
ተጋድሎ አማራ ክልል ላይ በመጣው ጊዜ አግኝቻለሁ። ምን የነበሩትን ነገሮች ለኔ ተነግረኝ ነበር። ያ ምታከብረው ወታደር ቤትን ከቦ ሲይዝ ምን ተሰማህ በወቅቱ? አለ በጣም እጅግ ነው ያዘንኩት በሰዓቱ ማለት ነው። እጅግ በጣም ተሰምቶኛል። አዝኛለሁ በጣም ማለት ነው። ምክንያቱም ትላንት አብረን ወርቀና አብረን ታግለን አብረን ሙተን አብረን ቆስለን የቁስለኛ ያወጣውበት እንኳን ራሱ ልብሲ ገና ሳይድቷላ በቀም ያጠብ እንኳን በበረኪና ማለት ነው። ትላንት እነሱን ሳውጣ የነበርኩ ልጅ መሆኔ ሁሉም ያውቃሉ። ራሱ አባላቶቹ ማለት ነው መከላከያዎቹ ራሱ ያውቃሉ። በኃላፊነት ደረጃ ላይ ያሉት ማለት ነው። እና በጣም አዝኛለሁ። ሆኖም ግን ዞሮ ዞሮ እኔ ተጠርጥሬ ተይዣለሁ። መጠርጠሬ ችግር የለውም። ከተጠረጠርኩም በኋላ በመያዜ በሰዓቱ ይከፋኝም ያው የምጠየቀው ጥያቄ ግልጽ ስላልሆነልኝ ጥያቄዎቹን እስከምጠየቅ ነበረ ቸኩዬ ነበረው። ምክንያቱም የተያዝኩበትን ኬዝ በደንብ ስላላወቅኩት ማለት ነው። እዛ ያው ፌዴራል ካምፕ ላይ ቀጥል ፌዴራል ካምፕ ላይ ጮርስ ከገባን በኋላ አቃቢ ህጎች አሉ። የፌዴራል አቃቢ ህጎች በምን ምክንያት የመጣችሁት የሚል ጥያቄ ጠየቁኝ። የመጀመሪያው የገባሁት ልጅ ነበርኩ። አይ እኛን አቅም አለ በፖስታ ታሽጎ አብሮ የሄደ ነበረ ስለኛ ጉዳይ። ከሳምንት በኋላ ጥያቄ ጠየቁና ጥያቄ ስንጠየቅ ቃላችንን ሲቀበሉ የተከሰስንበትን ጉዳይ ስላላወቅን በምን ምክንያት የመጣሁት ምናምን አልኩኝ። ከዛ መንገድ በመዝጋት ያስተባበሩ ወጣቶችን ወደ ጫካ መላክ፣ ሎጂስቲክ ማስተባበር የሚሉ አንድ አምስት ክሶች ተነበቡልኝ። ከዛ እኔ በሉና ዘመቻው በፊት ፋኖ ነኝ፣ አዎ ፋኖ ነኝ ታግያለሁ። አሁን ነገር ግን ባለው ወቅታዊ ሁኔታ እኔ እቤቴ የምኖርና ስራ የምሰራ ልጅ ነኝ ምናምን ብዬ መለስኩላቸው። ያው እነሱም ነገሩን በቅንነት በማየትና መረጃ ማግኘትም አልቻሉም መረጃ ስለሌላቸው ያው በይቅርታ እንድንታለፍ ነው ያደረጉት በአጠቃላይ ማለት ነው። ምን ያህል ጊዜ ቆየ እዛ ጮሬሳ እስር ቤት ካምፕ ውስጥ? አንድ ወር ከ20 ቀን አካባቢ ቆይቻለሁ። ምን ያህል አማራ ወጣት ታስሯል እዛ ካምፕ ውስጥ? ከየት አካባቢ ነው የመጡት? ከእናንተ እስከ ወልዲ አካባቢ ስንት ሰው ታሰረ? እንደ በቁጥር ካወቅከው። በቃ ሰሜን ወሎ ላይ በብዛት የታሰረው ቆቦ 136 ሰው ታስሮ ነበረ። ላሊበላ 152 ልጆች ታስረው ነበረ። አብዛኛውን ቁጥር የሚይዙት ላሊበላ እና ቆቦ ናቸው። ሌላው ከወልዲያ ዙሪያ አካባቢ ደግሞ 16 ልጆች አሉ። ጋሽን አካባቢ የተወሰኑ ልጆች አሉ። መቄት አካባቢ የፖሊስ አባላት እንደዚሁ ወደ 30 ልጆች አካባቢ አሉ። እነዚህ ናቸው ከሰሜን ወሎ ማለት ነው። ከደቡብ ወሎ ቀሪዎቹ ናቸው። አጠቃላይ ወደ 670 አካባቢ ነው ሰው እስረኛ ነበር። 670 እስረኛ። አያያዙስ ምን ይመስል ነበር እስር ቤቱ? አያያዙ በጣም አሪፍ ነው። እንደዚህ ማለት የውጭ መዝናናት አትችልም እንጂ ጠዋት ለሽንት ያስወጣዋል። ሽንት ትሰዳዳለህ፣ ሻወርም ካለ ሻወር ትወስዳለህ። በወረፋ ነው። ከዛ መልሰህ ቤት ትገባለህ፣ ለቁርስ ተሰልፈህ ትበላለህ፣ ትመለሳለህ። በር ይዘጋል፣ መስኮት ይከፈትልሃል፣ ቁጭ ትላለህ ማለት ነው። 10 ልጆቹ ነው ማለት ነው በክላስ። ድብደባ የለውም፣ ማስራብ የለውም እንደዚህ ምናምን የሚወራው ነገር። መከላከያ አጋጣሚ ሲይዝህ ትጥቅ መኖርህን ካረጋገጠ የተሰጣቸው መረጃ የተጋነነ ከሆነ አጋጣሚ ትጥቅ ይዘህ ከወጣህ ሌላ ባላጋራ መስሎህ አንተን የሚፈልግህ ሰው መስሎህ ትጥቅ ይዘህ ከመጣህ ተኩስ ሊከፍቱብህ ይችላሉ። ከዛ ውጭ በኖርማል ነው ይዘው ወሰዱና ማለት ነው። እዛም ፌዴራል ካምፕ ከገባን በኋላ መብትና ግዴታችን ተነገረና ወደ ውጭ አትንቀሳቀስም፣ ቤት ውስጥ ነው የምትቀመጠው፣ ለምሳ ለቁርስና ለራት ብቻ ነው የምትወጣው፣ ምንም የሚያገናኝ ነገር የለም ማለት ነው። በሽታ ምናምን አልነበረም ካምፕ ውስጥ? በሽታ አንድ ጊዜ ተፈጥሮ ነበረ። ምግብ ብክለት ምናምን ተፈጥሮ ወደ 20 ልጆች ከመቶ ልጆች ከአንድ አዳራሽ ላይ የታሰሩ ልጆች ነበሩ። መቶ 200 ልጆች ከሁለት አዳራሽ ላይ የታሰሩ ልጆች ነበሩ። እዛ ላይ ተፈጥሮ ነበር፣ ግን ወዲያው ነው የተገጣው። ህክምና ነበረ፣ ህክምና እዛ ይሰጥ ነበር።
እንግዲህ ስትታሰር ካንተ ጋር በዚህ በህልውናው ዘመቻ የነበረ የአካባቢ አመራር ነው ወልዲያን ወጣቶች እያሳፈሰ የነበረው። ሰሞኑን ይህ ሰው በፋኖ እርምጃ ተወስዶበታል። እሱን መረጃ ስጠን እስኪ። አዎ፣ ልጁ ማለት ነው በስልጣን ፈላጊና በቃ ጥቅመኛ የነበረ ልጅ ነው። በሰው ጫንቃ ላይ በሰው ራስ ላይ ተንጠላጥሎ የራሱን ህይወት መቀጠል የሚፈልግ ብዙ ወጣቶች ለህልውና ትግሉ በጣም ትልቅ ነገር አድርገው ያን ፎቶ ከቂጥቂጥ እየተከተለ እየለመነ ሲያስተባብር የነበረ ልጅ ነው። ምክንያቱም አካባቢው ከዛ ግንባር ላይ ከነበሩ አካባቢዎች ራቅ ስለሚል የሚያውቀው የለም ነበረ። በአጋጣሚ ያው የምናውቀው ልጆች ችግር የለውም ያስተባብር፣ ከእኛ ጎን ይሁን ችግር የለውም እናውቀዋለን በማለት እኛ ነበረ ያስጠጋ ነው። ፎቶዎችን እያነሳ ምናምን የሚደረጉትን ወቅታዊ ሁኔታዎችን በጉባላፍቶ ወረዳ ኮሚኒኬሽን ጽሕፈት ቤት አማካኝነት እና በራሱ ፔጅ ይለቅ ነበረ። ጥሩ ነገር እንደሚያደርግ ህዝቡ ማለት ነው፣ የህዝቡን እንቅስቃሴ አጠቃላይ ማለት ነው። ከዛ ወዳው ያው ዘመቻው ከተጠናቀቀ በኋላ ስልጣን ሰጥተውት ወደ ጉባላፍቶ ወረዳ ኢንቨስትመንት ቢሮ አካባቢ ነው የተቀጠረው። እድገት አግኝቶ ማለት ነው። ከዛ ቀጠለና ወደ ጸጥታ ዘርፍ አካባቢ ያስገቡት። ከጸጥታ ዘርፍ አውጥተው መሰለኝ ዞን አካባቢ አሁን ያለውን ስልጣን ለይቼ ባላውቀውም እዚ አካባቢ ሲሰራ እንደነበር ነው የማውቀው። እና ወጣቶችን ያሳፍስ ነበረ። ምክንያቱም በልብና ዘመቻው ጠንካራ ወጣቶችን ከተለያዩ ቦታ ያሉ ልጆችን ያውቃቸው ነበር እሱ። አሁን በልኖ ዘመቻ በቀበሌ በእንደዚህ በወረዳ ስም ተመዝግቦ ነበር አደለ? የፋኖች ስም በዝርዝር ነበረ በወቅቱ ለዘመቻው የሚሄዱ። ያን መረጃ ተጠቅመውበታል ማለት ከአሉሃ ወንዝ አለ። ከአሉሃ ወንዝ ትንሽ ለፍ ብለ የምታገኛት ከዋሻው ዝቅ ብለ ከወልዲያ 8 ኪሎ ሜትር ዶረ ግብር የምትባል ከተማ ላይ የራያ ቆቦ ወጣቶችን ጠንካራዎቹ ያልሸሹት ልጆች እዛ ነበሩ። ከደጋም አካባቢ በአጠቃላይ ከሰሜን ወሎ የተሰበሰቡ ወጣቶች፣ በጎ አድራጎት የሚሰሩ መዋጋት ፍላጎት ያላቸው ልጆች እዛ ነበሩ ትምህርት ቤት ካምፕ ላይ። እና እነሱ ልጆች ከየት ከየት እንደመጡ አብሮ መረጃ ስንሰበሰብ እና ትክክለኛ መሆናቸውን የአግላይ ወረቀት መለያ ኮድ እየሰጠን ማህተም እየሰጠን እኛ ነበር እነዛ ልጆች እውቅና እየሰጠን ወደ መከላከያ እና ወደ ጥምር ጦሩ አጠቃላይ የሎጂስቲክ ድጋፍ ይዘው የሚሄዱት ማለት ነው። ለምሳሌ ትጥቅ ሊሆን ይችላል፣ ከተተኳሽ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ቁስለኛ ማውጣት ሊሆን ይችላል። ይዘው የሚገቡ ልጆች የታወቁ ልጆች ስለነበሩ በዛ ያውቃቸዋል ማለት ነው። እሱ ማን ነው የሚባለው ስሙ? መለሰ ነው ስሙ፣ መለሰ ይባላል። መለሰ እንግዲህ ሰሞኑን እርምጃ ተወስዶበታል። እንዴት ነው እርምጃ የተወሰደበት? የዚህን ያህል ህዝብ አማሯል ወይ ለረጅም ጊዜ? አዎ፣ ማለት እሱ አንደኛ ጭፍን ጥላቻ ያለው ልጅ ነው። የስልጣን ጥመኛ በመሆኑ ጥሩ ወጣቶችን፣ በጎ አድራጎት የሚሰሩ ወጣቶችን፣ በእያንዳንዱ ቀበሌ ላይ የሚተቹ ወጣቶችን፣ ምክንያቱም የአሰራር ግድፈቶች አሉ በየአካባቢው ሙስና ከመሬት ጋር የተያያዘ የህገወጥ የመሬት ወረራን የሚቃወሙ ልጆችን ትኩረት በማድረግ ነው። ምክንያቱም ባለስልጣናቶችን የሚተቹና አንዳንድ ማለት ሀገራዊ ጉዳዮች ላይ ጠንከር ያለ አቋም ያላቸው ልጆች ነው ሲያሳስር የነበረው እንጂ ስፔሲፊክሊ ተዋጊ ወጣቶችን ማስያዝ አልቻለም። ተዋጊ ወጣቶችን ማግኘትም አይችልም፣ አቅምም የለውም። እነዚያን ወጣቶችም ማግኘትም አልቻለም። ነገር ግን ኢኖሰንት የሆኑ ልጆች፣ በጣም ታታሪ የሆኑ ልጆች፣ በየአካባቢያቸው ታዋቂ የሆኑ ልጆችን ነው ሰሌክት አድርጎ ያስያዘው ማለት ነው። ምክንያቱም ተሰሚ ናቸው ብሎ የሚያስባቸው ወጣቶች ማለት ነው። እንግዲህ እንዴት ነው እርምጃው የተወሰደው? ማን ነው እርምጃውን የወሰደው? ማለት ብዙ ልጆች አሁን የፋኖ አባላቶች መረጃ ይደርሳቸዋል ከተለያየ አካባቢ ማለት ነው። ዞን ላይ ማን ማን ኮማንድ ፖስት እንደሚመሩት ሁሉም ሰው ጠንቅቆ ያውቃል በአሁኑ ሰዓት ማለት ነው።
ያን ኮማንድ ፖስት ደግሞ ከሚያስተባብሩትና እኔ ወጣለው ይያለ መከላከያ ይመራ በዋናነት የሚንቀሳቀሰው እሱ ነው ወልዲ አካባቢ ማለት ነው። እና ብዙ ልጆችን ለማስገደል ስንዝርዝራቸው እዛ እንደገባ መረጃ ስላላቸው ብዙ ፋኖች ህይወት መቆየት ስለማይችሉ ያው ያላቸው አማራጭ እሱ ማስወገድ ነው መሰለኝ አስወግደውታል በቻሉት ጊዜና ቦታ ማለት ነው። የት ነው ይሄ እርምጃ የተወሰደበት? ወልዲያ መናኸሪያ ላይ ነው። መናኸሪያ ላይ ነው እርምጃው የወሰዱት ሰዎች ምንም የተያዙ በመከላከያ ጋር ተኩስ የተከፈተበት ሁኔታ አልተፈጠረም? ምንም የለም። መከላከያ የሚኖረው ካምፕ ነው። እሱ የመከላከያ ቀበሌ ለመሰብሰብ ሲሄድ ነው መከላከያ ታጅቦ የሚሄድ የነበረው። ከዛ ውጭ አሁን የክልሉ ፈጥኖ ደራሽ የሚባሉት ወይም ከልዩ ኃይል ወደ ፖሊስነት የዞሩ ኃይሎች አሉ። በእነሱ ነበር ሲታጀብ የነበረው። አጋጣሚ ከጀባ ውጭ ሆኖ መሰለኝ ያገኙትም እርምጃው ተደበቃል በሰዓቱ ማለት ነው። ወዲያው ነው እዛው ነው የሞተው ወይስ ሆስፒታል ተወስዶ ነው? መከላከያ ከአካባቢ መጥቶ ነው ያስመሰሉ ማለት ነው። አስከሬኑን የሌላው ሰሞኑን አንድ የመከላከያ ተሽከርካሪ ላይም እንደዚሁ እርምጃ ተወስዷል ወልዲያ ላይ እውነት ነው? ወልዲያ አካባቢ ነው ወልዲያ ላይ ከሆነ ወልዲያ አካባቢ ታክሬል ነው የመካክሬል ከቅነ ድራፍ ክሊኮች ያሉበት ታክሬል እስረኛ ይዞ ወደ ወልዲያ ሲጓዙ የነበረ ታክሬል የተመታው ማለት ነው። ምን ያህል ሰው ተጎዳ? ምን ያህል ጉዳት አደረሰ? እና ማን ነው የመታውስ? ምንም አይነት በሰው ላይ የደረሰ ጉዳት የለም። ፋኖ ነበር አጋጣሚ ከተማው ላይ ዘግቶ የነበረው። ሬዚት አካባቢ ውጊያ ነበረ በሰዓቱ። ከሬዚት 30 ኪሎ ሜትር የምትርቀው ከወልዲያ 8 ኪሎ ሜትር የምትርቀው ድረግብር ከተማ ላይ መግቢያዋ ላይ አጋጣሚ ፋኖ የተጠባበቀ ቁሞ ነበረ። ምን እንደሚጠብቅ ባናቀም በሰዓቱ ፓትሮል ሲመጣ አስቆሚት ከላይ የነበሩት የልዩ ኃይል አባላት ፖሊስ ልዩ ኃይል አባላት ኬላ ሽሹ ወደታች ከዛ ተኩስ ከፈቱባቸው። ለምን ካልፈለጉ እንዳትፈልጉ ይመታቸው ነበረ። ከዛ እስረኞችን አስለቀቁ። መኪናዋን አቃጠሉ። ሹፌሩን ማርከው ይዘው ሄደዋል። በጣም ነው የማመሰግነው። ምናልባት አሁን ይሄ ሁሉ ከሆነ በኋላ በህዝቡ ዘንድ ያለው አመለካከት ምንድን ነው? አስታውሳለሁ እኔ ወልዲያ በነበርኩበት ጊዜ ወጣቱ የፋኖ ስልጠና አንደኛ ዙር ሁለተኛ ዙር እየተባለ ሌሊት 10 ሰዓት ላይ ስልጠና በስሜት ሲወስድ አስታውሳለሁ። አሁን ያለው ስሜት የህብረተሰቡስ አመለካከት ካለው የብልጽግና አስተዳደርም ሆነ አስቸኳይ ጊዜ አዋጁን አሁን ከያዘው መከላከያ ጋር ያለው ስሜት እንዴት ነው? አሁን አጠቃላይ ማለት ነው ማህበረሰቡ ማለት እስከዛሬ አሁንም ድረስ በመንግስት ላይ ተስፋ አልቆረጠም ማለት ማህበረሰብ የሚጠይቃቸው ጥያቄዎች አሉ። እነዛ ማህበረሰብ የሚጠይቃቸውን ጥያቄዎች ረጃ ብሎ በጥሞና ቢመልስ ይገባዋል የሚል አቋም ያለ ከገጠር እስከ ከተማ ያለ ማህበረሰብ በአጠቃላይ ማለት ነው። በመንግስት በኩልና የመንግስትን አቋም የሚያራምዱ የፖለቲካ ኃይሎች ደግሞ ቢያንስ ከህዝብ ተለይተው ያሉት በዚህ ሰዓት ማለት ነው። ወጣቱ የመንግስትን እንደዚህ ግትር የሆነ አመለካከትና አካሄድ አልተቀበለውም። ከነገ ዛሬ ይሻላል የሚል አቋም አለ። ዛሬ በማንኛውም ቦታ ላይ ከመከላከያ ጋር የሚደረጉ የፋኖ ተኩሶች በሚደረጉበት ሰዓት ወጣቱ የሚችል ከፋኖ ጋር የሚቀላቀሉ አሉ። ካልቻሉ ደግሞ ቤታቸው ይቀመጣሉ። ያልቻሉ ደግሞ አካባቢ ለቀው ወደ ሌላ ከተማ ይሄዳሉ ማለት ነው። ምክንያቱም በብስጭት መከላከያ እርምጃ ወስድብኛል ብሎ ስለሚፈሩ፣ ምክንያቱም ማንኛውም ወጣት ያ የበለጠ ወጣቱን አልገፋውም ወደ ፋኖ ወደ ጫካ እንዲገባ?
በቂ ሰው ኃይል አለው ሲጀምር በቂ ሰው ኃይል አለኝ እንዴት ስለዚህ እዛ ያለበት ሁኔታ ትግሉን ተከታይ ይሻላል የሚል አቋም አላቸው ፋኖች ማለት ነው። ትግልና ድግግሎች ፍራት እንደት ትችላላችሁ እንዴት ሆኖም ግን መከላከል የሚፈልግ ሰው መንገዱ ክፍት ነው። ያው ያለው ሁኔታ በመንግስት ላይ ተስፋ ለመቁረጥ አለ እስካሁን ማለት ነው። መንግስት ቆሞ ግን ነገሮችን በትግስት እያየ የሚል አቋም አለው። ወጣት ልጅ በአጠቃላይ ወደፊት የሚያይን ካስበ የዚህ አቋም ከቀጠለ ሁሉም ወጣት ቀርቶ ትልልቅ ሰው ራሱ ይቀላቀላል ብዬ ነው የማስበው። አሁን የፋኑ እንግዲህ በመከላከያም ዛሬ በዓል ያከበረ ነው። በነገራችን ላይ ተመልካቾቻችን እዚህ ምስሉ ላይ የምታዩት ነው መለሰ በፋኑ ርምጃ የተወሰደበት በርካታ ወጣቶችን መከላከያ ኮማንድ ፖስቱን እየመራ ከብልጽግና የባዴን ደህንነቶች ጋርና አሁን የተዋቀረው ፈጥኖ ደራሽ የሚባል ጥርነፋን የመራ ብዙ ወጣቶችን አሳፍሷል አስመረሯል። በዛ ምክንያት ነው ፋኖች እርምጃ ወሰዱበት። ፋኖቹም ይኖሩበታል የሚባሉ የወልዲያና አካባቢው ሰሜን ወሎ ኮረብታና ሸለቆችን መንገድ የሚያሳዩት እነዚህ በፈጥኖ ደራሽ ውስጥ ያሉ ናቸው እና በዚህ ምክንያት ነው እርምጃ የተወሰደበት። ምስሉ ላይ የምታዩት እሱ ነው። በእንግዲህ መከላከያውን በዓል ያከበረ የህግ ያስከበረ ነው ነው የሚለው መንግስት ህዝቡ እንዴት ይመለከተዋል? አንተስ እንደ አንድ ፋኖ አባል ምንድን ነው የምትለው? ይሄን ማለት መከላከያ ምክራት ያለበትን ነገር ይከራ ነው ይላል ምን ራሱ ማለት ነው። ምክራት መከላከያ ከባቂት የተመጠፈቱ የሚገኝ ግብር ነው ሬንጀርን የሚለብሰው ክትኩን የሚይዘው ያን የኃላፊነት ሲቀበል ደግሞ ወደ አር ደንበር ሊያስከብር እንጂ መኪና መንገድ ላይ ቆሞ መታወቂያ ሊጠይቅ ልክ እንደ ትራፊክ ባጃጅ እንዲያስካድ ያለው የለም እያለ በየቦታው ከሚያ መትርቶ ሰዎችን ሊያስመርር አይመስለኝም። ተግባርና ኃላፊነቱ ማለት ነው። ከዚ አንጻር ማህበረሰቡ እንደፈለገ መንቀሳቀስ አልቻለም። የመከላከያ ሰራዊቱን እንደ ሀገር ሰራዊት አሁን ሰው ይመለከተዋል? በፊት እንደነበረው ማንኛውም ሰው ጋር ተቆራርፎ ነው ያለው። አሁን ማንኛውም ሰው ጋር ሰላም አይባባሉ፣ ህዝቡን ሰላም አይለው፣ መከላከያን ሰውን ሰላም አይለም። አንዳንድ ቡና የሚሸጡ ሴቶች ካልሆነ በስተቀር እንጂ በመንገድ ላይ ማንኛውም ሰው ጋር ግለሰብ ጋር፣ ሴትም ጋር፣ ወንድም ጋር፣ ሽማግሌም ጋር ማንም ጋር ሰላም አይባባል። በዚህ ሰዓት የባለበት ወረዳና ዞን ማለት ነው። የኦነግ ሰራዊት የሚሉት አሉ። ምክንያቱም የገዢው ፓርቲ ኦህዴድ ነው የሚያራምደው ጸረ አማራ የሆነ አመለካከት ስለሆነ ሰራዊቱ የኦህዴድ ነው የኦነግ ነው የሚሉ አሉ። ህዝቡ እንደዛ ይመለከተዋል? ይህንን ያምናል? አሁን እየደረሰበት ካለው ግፍና መከራ አንጻር ማለት በመጀመሪያ የውጊያ ሰዓት ላይ እንዳምን ሰው ትኩረት አልሰጠውም ነበረ። ብንብሔር ተያይዘ በሚታይ ጊዜ ሁሉም እግረ ብሔር ያለ መስሎ የሚታየው ነው። ያው በአስቸኳይ እንደሞ ትግሉ አፋጣኝ ስለነበረ የአንበሳ ድርሻ የሚይዙትን የኦሮሚያ ልጆች እንደሆኑ ማንም ሰው ያምናል። በሰዓቱ ማለት ነው፣ በትግሉ ማለት ነው። ነገር ግን በልዩ ኃይልና በሚሻ በፋኑ ኃይል ደግሞ የአማራውን ኃይል ስታየው እጅግ በጣም ብዙ ነው። በአጠቃላይ የመከላከያውን ደግሞ በህብረ ብሔር ደረጃ ስታየው አፋር አታይም፣ ሶማሌ የለም ቶታሊ፣ አፋርም ቶታሊ የለም ማለት ትችላለ። በክፍለ ጦር ደረጃ እንኳን አንድ ሰው ሁለት ሰው ነው የሚታየው። ደቡቦችና አማራዎችና ኦሮሞዎች ናቸው ያሉትን። በአጠቃላይ ግን ሰራዊቱን ህብረ ብሔራዊነት ስታይ ጋምቤላ የለም ቤንሻንጉል ሚሉ እጅግ በጣም በአንድ ብሔር ላይ የተመሰረተው ነው የሚታየው በዚህ ሰዓት ማለት ነው። ምንም እንኳን የብሔር ፖለቲካ በሚይዝ ስርዓት እና በሚያደርጉት አክሽን ተገልጾ ባታየም በቋንቋቸው፣ በዘራቸው፣ ትክክላቸው የአንድ አካባቢ ነው ታያቸዋለን ማለት ነው በግልጽ።
ተመልካቾቻችን እንግዲህ ወልዲያና አካባቢው ጉባላፍቶ ወረዳ በሰሞኑ የተወሰደበት አንድ ያካባቢው የባዴን አመራር በርካታ ወጣቶችን ያሳፈሰ በማሳሰሩም ፋኖችንም ለማስገደል መንገድ መሪ በመሆኑ እርምጃ ተወስዶበታል። ከዛ ውጪ አንድ የመከላከያ ተሽከርካሪ ላይ እርምጃ ተወስዷል። በወቅቱ የነበሩ የፈጥኖ ደራሽ የሚባለው በፖሊስ እና በሚሊሻ የተዋቀረው ቡድን ጸጥታ ሰዎች አምልጠዋል። እስረኞችን ለማስለቀቅ የተወሰደ እርምጃ ነው። አንድ ላይ ሹፌሩም ከነዚህ እስረኞቹ ጋር በፋኑ ተወስዷል። ይህንን እንግዲህ መረጃ ያደረሰን ይህ የፋኑ አባል በጮሬሳ በሚባል ኮምቦልቻ ባለ የፖሊስ ካምፕስ የፌደራል ፖሊስ ካምፕስ ከአንድ ወር በላይ ታስሮ የወጣ ወጣት ነው። በህልውናው ዘመቻ ላይ መከላከያን ሲያግዝ አስክሬን ሲያነሳም የነበረ ነው። ዛሬ እንግዲህ ታሪኩ ተቀይሯል። ይሄ የእርምጃ የተወሰደበት ሰው መለሰ ይባላል። ፎቶ ይሄ ነው። በተራ ኮሚኒኬሽን እንደዚሁ መረጃ እንዲሁ በመሰብሰብ ከወጣቶች ጋር ከፋኖች ጋር ተጠግቶ የነበረ ነው። አሁን እንግዲህ የብልጽግናን የስልጣን ታች ስልጣን ደረጃ ወጥቶ አሁን ወጣቶችን ሲያሳፍስ የነበረው እርምጃ ተወስዶበት ተገልሏል። መረጃውን የሰጠን የፋኖ አባል ከልብ አመሰግናለሁ ወንድሜ። እሺ ምንም ማለት አይደለም። እሺ